ሰው እድሜ ማለት ነው ሰላት ግዴታ እንደሆነበት የደረሰ መሆን አለበት አላህ Subhanahu Wa Ta'ala ይሄንንም ሸርጥ አድርጓል ማለት ነው ህፃናቶች ላይ እድሜያቸው ያልደረሰ ሰዎች ላይ አላህ Subhanahu Wa Ta'ala ሰላትን ግዴታ አላደረገም ስለዚህ እነዚህ ሰዎች ወይም ህፃናት እድሜያቸው ሊደርስ ይገባል ግዴታ ለመሆን እድሜያቸው ሳይደርስ ሊፈጽሙ የሚችሉት ኢባዳዎች ሊኖሩ ይችላሉ ሰላትንም ማስተማር ይቻላል በሰባት አመታቸው ጀምሩ በአስር አመትም ከቅጣት ጋር ያስተማራችሁ መሄድ አለባችሁ የሚል ነብዩ ሰለላሁ ዐለይሂ ወሰለም ሐዲስ አለ ይህ ምንድነው ማለማመጃ ነው ግዴታነቱ ግን እድሜው መድረስ ይኖርበታል ማለት ነው ግዴታ ለመሆን ባሊግ መሆን አለበት ይሄ ሸርጥ ሆኗል ለምሳሌ ኡምራ ወይም ሐጅ ህፃናቶች ማድረግ ይችላሉ ወላጆች አብረው ሊያደርጉ ይችላሉ ተቀባይነት እንደምኖረው ነብዩ ሰለላሁ ዐለይሂ ወሰለም ሐዲሳቸው ላይ ተናግረዋል ነገር ግን አንድ ሰው እድሜው ደርሶ ደግሞ ግዴታ ሲሆንበት ያን ሐጅ ወይም ኡምራ ይወጣል ማለት ነው መልሶ ግዴታውን ካልፈጸመ አይወርድለትም ግዴታውን አያስቀርለትም ነገር ግን አጅር ያስገኝለታል ተቀባይነት ይኖረዋል ማለት ነው እድሜው ሳይደርስ ቢያድርግም ሌሎችም እንደዛው ናቸው ነገር ግን ግዴታነቱ እድሜው መድረስ እንዳለበት ነው ማለት ነው ሸርጡ ግዴታ የሚሆንበት ከእድሜው መድረስ ጋር ነው እንጂ ህፃን ሆኖ እድሜው ሳይደርስ ግዴታ አይሆንበትም ከዛ በፊት ግን የሚፈጽማቸው ኢባዳዎች ተቀባይነት ሊኖራቸው ይችላል ማለት ነው ግዴታ ግን አይደለም ስለዚህ እነዚህ ሶስቱ ሙስሊም መሆን አቅለኛ መሆንና ተመዩዝ ወይም ደግሞ ብሎግ ባሊግ መሆን በሁሉም ኢባዳዎች ውስጥ መስፈርቶች ናቸው እነዚህ ሶስቱ ማለት ነው በሁሉም ኢባዳዎች ውስጥ መስፈርቶች ናቸው በጾም ውስጥም በሐጅ ውስጥም ማለት ነው በተለያዩ ኢባዳዎች ውስጥ መስፈርት ይሆናሉ ሶስቱም በዚህ በሶላት ብቻ አይደለም ይሄ አንድ ፋይዳ ነው አራተኛው ደግሞ አጣሃራ ነው ጣሃራ ከትንሹ ሐደስም ሆነ ከትልቁ ሐደስ መጽዳት አላህ Subhanahu Wa Ta'ala اذا قمتم الى الصلاه فاغسلوا وجوهكم ያለስ ከመጨረሻው አያ ማለት ነው ሶላት ለመስገድ ስንል መታጠብ እንዳለብን ፊቶቻችን እጆቻችንና እግሮቻችንን መታጠብ እንዳለብን ጸጉራችንንም ማበስ እንዳለብን በቁርአን አስተምሮናል ማለት ነው አላህ Subhanahu Wa Ta'ala በሌላ ቁርአን አያ ማለት ነው ወኢን ኩንቱም ጁኑበን ፈጠሃሩ ይላል ጀናባ ከሆናችሁ ታጠቡ ተጠራሩ ይላል ስለዚህ ምንድነው ጣሃራ ሸርጥ ነው ነብዩም ሰለላሁ ዐለይሂ ወሰለም በሐዲሳቸው ማለት ነው ያለ ጣሃራ የሰገደ ወይም ያለ ውዱ የሰገደ ሰው ሰላት የለውም ብለዋል ስለዚህ ጣሃራ ከትንሹም ሆነ ከትልቁ ሐደስ መጽዳት ሸርጥ ነው ማለት ነው ለሰላት ሸርጥ ነው ማለት ነው ይጣሃራ ውዱ ፈተን ከሆነ ውዱ ማድረግንም ያካትታል ትልቁ ሐደስ ወይም ጀናባ ሴቶች ደግሞ ሐይድ ወይም ንፋስ ካለባቸው ከዚህም መታጠብ አለባቸው ማለት ነው እነዚህን የሚያካትት ይሆናል አምስተኛው دخول الوقت يجيزي مغبات صلاه እንግዲህ ምንድነው ግዴታ የሚሆነው ከጊዜው ጋር ነው الله سبحانه وتعالى በቁርአን እንዳለው ማለት ነው ان الصلاه كانت على المؤمنين كتابا موقوتا صلاه በመእመናን ላይ ማለት ነው ግዴታ የሆነችው ከጊዜው ጋር ነው ይላል በጊዜ የተገደበች ስትሆን ግዴታ ሆነች ነው ያንዳንዱ ሶላት መሰገድ ያለበት ጊዜው ሲደርስ ነው ቀድሞ ማይሰገድም ጊዜው ካለፈ በኋላም አይሰገድም ማለት ነው እነዚህ ገደቦች ያለ ምክንያት ወይም ደግሞ ያለ ኡዙር ሲሆኑ ነው አንዳንድ ጊዜ ሙሳፍሮች ከሆነን አስርና ዙሁርን አንድ ላይ የምንሰግድበት ወይም ተቅዲም ወይም ተአኺር አድርገን የምንሰግድበት አጋጣሚዎች ይኖራሉ ይሄ የተፈቀደ ነው
የተፈቀደ ነው። ኢሻንም ከመግሪብ ጋር እንደዛ ማለት ነው። ሌላ ደግሞ ራስቶ ሰውየው ወይም ተኝቶ ሰላት ቢያመልጠውና ለምሳሌ መግሪብ ሰላት ተኝቶ ቢያመልጠው ከኢሻ በኋላ ቢነቃ ያው እንደነቃ ይሰግዳል ማለት ነው። እንደዚህ አይነት ሸሪዓው በሸሪዓው ተቀባይነት ያላቸው ምክንያቶች ወይም ኡዙሮች ከሆኑ ችግር የለም። ያለ ኡዙር ግን ሰላትን ዝም ብሎ ማለት ነው ያለ ጊዜው መስገድ አይቻልም። ስለዚህ ለሰላት ተቀባይነትና አላህ ዘንድ ውዴታ ማስገኘት እና ተቀባይነት የምታገኘው ጊዜዋ ሲደርስ ወይም ነብዩ ሰለላሁ ዐለይሂ ወሰለም እንዳስተማሩን አላህ ባዘዘው መሰረት ስትፈጸም ነው ማለት ነው። አምስቱም የሰላት ወቅቶች